ሰላም እንዴት ናችሁ? ውድ ቤተሰቦች እንደተለመደው በሳምንት አንዴ ወይም ደግሞ በሆነ ቀን አንድ ጊዜ ብቅ እያልኩኝ ስለ ሰሞነኛ የዩንቨርሲቲዎች መረጃ ሼር አደርጋችኋለሁ። ቴሌግራም ላይ ወይም ደግሞ ፌስቡክ ላይ በየቀኑ ፖስት የሚደረጉትን ነገሮች ትከታተላላችሁ። ምናልባት ደግሞ አንዳንዴ በቪዲዮ መናገሩ አስፈላጊ ስለሚሆን ብዬ ነው፣ ቴሌግራም ቻናሎቻችንን ለማታውቁት ማለት ነው። በመጀመሪያ ቅድም ከሰዓታት በፊት የሰማሁትን ዜና ወይም ደግሞ ሼር የተደረገውን መረጃ ላካፍላችሁ። አምና በ2012 በጸጥታ ችግር ምክንያት በተለያዩ ዩኒቨርሲቲዎች የሚማሩ የነበሩ የሰላም መደፍረስ እንደተከሰተ ብዙዎቻችሁ ታውቃላችሁ። በዛ ምክንያት ወደ ቤቶቻቸው ሂደው ያልተመለሱ ተማሪዎች ጥሪ እንዲደረግላቸው ምናልባት ጎንደር ዩኒቨርሲቲ እና የሆነ ዩኒቨርሲቲ መሰለኛል ከዛ በፊት ጥሪ አድርገው የነበረው እና አሁን ላይ ዛሬ MoSHE ያወጣው መግለጫ ለሁሉም ዩኒቨርሲቲዎች ጥሪ እንዲያደርጉ ለተማሪዎቻቸው መልዕክት አስተላልፏል ወይም ደግሞ አሳስቧል ማለት ነው። እንደ ግዴታ ነገር ነው። ሌላ በዚህ ሳምንት የጂንካ ዩኒቨርሲቲ ጥሪ አድርጓል። የጂንካ ዩኒቨርሲቲ ተማሪዎች በሁለት ተከፍለው ነው መሰለኝ። የመጀመሪያው ሁለተኛ ዓመት ተማሪዎች ጥር 5 እና ጥር 6 የመግቢያ ቀን ወይም ደግሞ የምዝገባ ቀን ነው። ሌላ ደግሞ 2012 ላይ አንደኛ ዓመት የነበራችሁ ተማሪዎች ጥር 19 እና ጥር 20 ተብላችኋል። ሌላ ደግሞ ከፍተኛ ተቋሞቻችን ባደረጉ ዝግጅት ምናምን ያው ይሄ መልእክት ነው። MoSHE ያስተላለፈው መልእክት ነው። ዛሬ አይታችሁታል። የእንኳን አደረሳችሁ የበዓል መልእክትና እንዲሁም ደግሞ ተማሪዎች ደግሞ ማድረግ ያለባቸውን ቅድመ ዝግጅት ነው። የሚጠብቃችሁ ብዙ ሎድ አለ። በዚሁ አጋጣሚ ያው MoSHE ስላነሳው ከበዓል መግለጫው ጋር አብሮ ያነሳው ሐሳብ በጣም ወሳኝ ይመስለኛል። ብዙዎቻችን አሁን ላይ ግቢ ለመግባት እንቸኩላለን፣ ግን ግቢ ስንገባ እንደምናስበው ይሆናል አይደል? በጣም ብዙ ጊዜ ከትምህርት እንደመራቃችን እንኳን አይደለም እንትኑ በጣም አጭር ጊዜ ነው ያለው። በሁለት ወር ውስጥ አንድ ሴሚስተር እንዴት እንደሚያልቅ አይገባኝም። ጂሲዎች ግን እንደዛ እየጨረሱ ነው። ለማንኛውም ግን በጣም ሎድ ይኖራልና አሳይመንቶቻችሁን በተለይ አሳይመንት የተሰጣችሁ አሳይመንቶቻችሁን እየሰራችሁ እንድትመጡ አሳስቧቸዋል። ዩኒቨርሲቲዎች እየተናገሩም ነው አይደል? ቴሌግራም ላይ ምናምን በእንትናቸው በተማሪ ህብረቶች በኩል እና አሳይመንት ምናምን የተሰጣችሁ አሳይመንታችሁን ሰርታችሁ ግቢ እንደገባችሁ ብዙም ታይም አይሰጣችሁም። በተለይ ደግሞ አምና ሲኦሲ ያልተፈተናችሁ ወይም ደግሞ ፋይናል ኤግዛም ላይ ያቋረጣችሁ ምናምን ብዙም እንትን ላይ ያላችሁ ስለሚችል እናንተ በጣም ካሁኑ ዝግጅት እንድታደርጉ ነው። ሌላ ደግሞ ጅማ ዩኒቨርሲቲ ነው። ጅማ ዩኒቨርሲቲ ለሁሉም ተማሪዎች ጥሪ አላደረገም። ትናንትና ፖስት የተደረገው መረጃ ምናልባት አይታችሁት ይሆናል። ጅማ ዩኒቨርሲቲ ስፔሲፊክ አድርጎ ነው የጠራው። ነባር ተማሪዎችንም አንደኛ ዓመት ተማሪዎችንም ሁሉንም በአንድ ላይ አይደለም የጠራው። ምናልባት እንትኑን ፖስት አድርጌላችኋለሁ። ጥር 3 እና ጥር 4 ነው። ግን ፎቶው ላይ ምናልባት አይታችሁት ከሆነ የተጠቀሱት አንደኛ ጅማ ቴክኖሎጂ ኢንስቲትዩት፣ ሁለተኛ ሁሉም የሶስተኛ ዓመት ተማሪዎች እና የኢንፎርሜሽን ሳይንስ ተማሪዎች እንዲሁም ደግሞ የሁለተኛ ዓመት ተማሪዎች በኢንስቲትዩቱ ማለት ነው ቴክኖሎጂ ኢንስቲትዩት ግቢ የሚገኙ ሁለተኛ ዓመት ተማሪዎች፣ እንደገና ደግሞ በግብርና ኮሌጅ ደግሞ የእንስሳት ሕክምና አራተኛ ዓመት ተማሪዎች፣ የስነ ምግብ ሳይንስ ሶስተኛ ዓመት ተማሪዎች እና ያው ፉድ ኢንጂነሪንግ መስለኝ እና ደግሞ የተቀሩ በኮሌጁ ስር የሚገኙ ቅድመ ምረቃ ፕሮግራሞች ሁሉም ሁለተኛ ዓመት ተማሪዎች ይላል። ሌላ በቢዝነስ እና ኢኮኖሚክስ ኮሌጅ ሁሉም የሁለተኛ ዓመት ተማሪዎች፣ በዋናው ግቢ ካምፓስ ሁሉም የጤና ኢንስቲትዩት ተማሪዎች ሁሉም የሁለተኛ እና የሶስተኛ ዓመት የተፈጥሮና የሶሻል ሳይንስ ትምህርት እና የስነ ባህሪ የህግ አስተዳደር ኮሌጅ ምናምን ፎቶውን አይታችሁታል ብዬ አስባለሁ። ለማንኛውም ሁሉም ተማሪ አይደለም የተጠራው። በተለይ አንደኛ ዓመት ተማሪዎች አልተጠራችሁም። ሌላ ራያ ዩኒቨርሲቲም ዛሬ ማስታወቂያ አውጥቶ ነበር። ዛሬ ወይ ትላንትና ራያ ዩኒቨርሲቲ ጥር 15 እና ጥር 16 የመደበኛ ተማሪዎች አንደኛ ዓመት ተማሪዎችን ጨምሮ የሁሉም ተማሪዎች የምዝገባ ቀን ነው። ጥር 17 ክላስ ይጀመራል ተብላችኋል። ሌላ የአብርሃም ዱሬሳ ጉዳይን ደግሞ በተመለከተ አሁን ላይ በጣም ትኩረት አግኝቷል። ምናልባት ባለፈው እንትን ስናደርግ ካስታወሳችሁ የዛኔ ማንም አልዘገበውም ነበር። አሁን ላይ ከሚዲያዎችም አልፎ የህዝብ ተወካዮች ምክር ቤት ራሱ አሳስቧል። ይህን ነገር በስነ ስርዓት እንትን ህጋዊ ስነ ስርዓቱን ጠብቆ ተጠያቂ መደረግ ያለባቸው አካላት ተጠያቂ እንዲደረጉ ሪፖርትም እንዲቀርብ ያው መግለጫ ሁሉ አውጥቷል። መግለጫውንም ትናንት ሼር አድርጌያችሁ ነበር። እሱን አንብባችሁታል ብዬ አስባለሁ። ወንድማችን ያው አሁን ላይ ምንም ቢሆን ፍትህ ሊያገኝ ነው ማለት ነው። ሌላ ደግሞ ሌላ የጥሪ ማስታወቂያ ወሎ ዩኒቨርሲቲ ከትላንት ወዲያ ነው ምናምን ትላንትና ወይ ከትላንት ወዲያ ያወጣው ማስታወቂያ ነበር። ለጥር 2 እና ጥር 3 ከአንደኛ ዓመት እና ከዛ በላይ ያሉ ሁሉም ተማሪዎች እንዲገቡ ነው። የወሎ ዩኒቨርሲቲ ተማሪዎች ጥር 2 እና ጥር 3 ግቢ እንድትገቡ ተብላችኋል። ሌላ መቀሌ ዩኒቨርሲቲ ተመረቃችሁ ማለት የመቀሌ ዩኒቨርሲቲ ተመራቂ ተማሪዎች ናችሁ። በጦርነቱ ምክንያት ያው ሾልካችሁ ወደ ቤታችሁ ሄዳችሁ ወይም ደግሞ መጀመሪያ ተማሪዎች ሲጠሩ ማለትም ጥቅምት 24 ይመስለኛል ያልገባችሁ ተማሪዎች
ዘንድሮ ከተመረቁት ጋር ባለፈው ከአንድ ወር በፊት ወይ ከ15 ቀን በፊት ከተመረቁት ተማሪዎች ጋር ያልተመረቃችሁ ተማሪዎች ግቢው እንድትመረቁ መፍቀዱ ይታወቃል። ስለዚህ የግቢ የምትገቡበት ቀንና እንትን የምትሉበት ቀን ፖስት ተደርጎላችኋል። ጥር 5 በአካል ተገኝታችሁ ትምህርታችሁን እንድትከታተሉ ተመዝግባችሁ ተብላችኋል። እናንተም መረጃው ያላችሁ ይመስለኛል። ጥር 5 ቀጣይ ሳምንት ነው። ሌላ ለ12ኛ ክፍል ተማሪዎች ደግሞ ከጥር 30 በኋላ ተብሏል ፈተናው። ዝግጅቶች ምናምን እያለቁ ነው ይላል። ለማንኛውም ትንሽ እንትን ብለውታል፣ ኤክስቴንድ አድርገውታል። እስከ ጥር 20 ነበር የገመትኩት። ከጥር 30 በኋላ ወይም ደግሞ ቀጣይ ወር የካቲት ላይ ነው ማለት ነው ፈተናቸው የሚሆነው። የካቲት የመጀመሪያው ሳምንት ላይ ሊሆን ይችላል ካልቀየሩት ማለት ነው። ሌላ የዓዲግራት ዩኒቨርሲቲ ተመራቂ ተማሪዎች መቀሌ ዩኒቨርሲቲ ገብተው እንዲማሩ ተወስኗል። ሌላ መረጃ ደግሞ የአርባ ምንጭ ዩኒቨርሲቲ ከአንደኛ ዓመት ጀምሮ ያሉ ተመራቂዎች ወይም ተመራቂ ያልሆኑ ተማሪዎች ማለት ነው የካቲት 4፣ 5 እና 6 ግቢ ገብታችሁ ሪፖርት እንድታደርጉ ተብላችኋል። 6 እና 7 ክላስ ይጀመራል ይላል። የሕክምናና ጤና ሳይንስ ኮሌጅ ጥር 6 እና ጥር 7 ነው። የካቲት 4 እና 5፣ 6 የሁሉም ተማሪዎች የምዝገባ ነው። ከዛ በኋላ ክላስ ወዲያው ይጀመራል ነገር ነው የተባለው። እዚህ ጋር ማስታወቂያው ምናልባት ፖስት አድርጌላችኋለሁ። ሌላ መደወላቡ ዩኒቨርሲቲ በዚህ ሳምንት ጥሪ አድርጎ ነበር። የመደወላቡ ዩኒቨርሲቲ ተማሪዎች አንደኛ ዓመትና ከዚያ በላይ ለሆኑ በፓርቲሽን ይሄም እንትን ያለው 2012 ላይ የመጀመሪያ ሴሚስተር ያልጨረሱ ተማሪዎች ጥር 1 እና ጥር 2፣ 2012 ላይ የመጀመሪያውን ሴሚስተር ያጠናቀቁ ተማሪዎች ጥር 24 እና ጥር 25 መግቢያ ቀን ተብሏል ማለት ነው። ስለዚህ የመጀመሪያውን ሴሚስተር ያልጨረሳችሁ ተማሪዎች በተባለው ቀን እንድትገቡ ነው። ሌላ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተመራቂ ያልሆኑ ተማሪዎችን በቅርቡ ነበር ያለው ባለፈው በቅርቡ ብሎ ጥር 26 እና ጥር 27 ለማንኛውም ጠርቷል። አስቱ የአዲስ አበባው አስቱ ማለት ነው። ጥር 26 እና ጥር 27 የአዳማው አስቱ በደንብ እየተማሩ እንደሆነ ነግረውኛል። ሌላ የዓዲግራትን ነገርኳችሁ። ጋምቤላ ዩኒቨርሲቲም እንደዚሁ ጥሪ አድርጓል። ጥር 27 እና ጥር 28 ሁሉም ተማሪዎች እንድትገቡ ተብላችኋል። ሳምንቱ ይሄን ይመስል ነበር። ሌላ ደግሞ እንግዲህ አዳዲስ እንትን የሚሉ ነገሮችን ደግሞ እንደዚሁ እየተከታተልኩ አሳውቃችኋለሁ። ቴሌግራም ላይ እና ፌስቡክ ላይ ነው ብዙ መረጃ እንትን የማደርገው። በተረፈ ሞሼ ዛሬ ያወጣው መግለጫ ደስ ብሎኛል። ያው ይመቻችሁ ማለት ነው። አምና እንትን አቋርጣችሁ የነበረ ከአቅማችሁ በላይ በሆነ ምክንያት ክላስ አቋርጣችሁ የነበራችሁ ተማሪዎች አሁን ላይ እንድትገቡ ያው ሞሼ እንትን ብሎላችኋል። ስለዚህ እናንተም በባቻችሁ ጥሪ ይደረግላችኋል። አምና አንደኛ ዓመት ከነበራችሁ በዛው ማለት ነው ባቋረጣችሁበት። አክቹአሊ አምና እንትን ተብሏል ብሬክ ዳውን ስለሆነ ትምህርቱም በዛው እንደምትገቡ ተስፋ አደርጋለሁ። ለማንኛውም ይመቻችሁ። ቴንክ ዩ